ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ዛሬ ያው በአዲስ ቪዲዮ ተመልሼ መጥቻለሁ። ሲ++ አውትፑት በሲ++ ህግ አውትፑትን እንዴት እንሰራለን? አውትፑት እንዴት ይሰራል? ሲ አውት ኮንሶል አውትፑት ሌዛን የምናወጣውን ነገር ሰሚኮሎን ምን ማለት ነው? it is used to display some አውትፑቶችን ዲስፕሌይ ለማድረግ እንጠቀምበታለን። it is an object of ostream class ከዚህ በፊት iostream ብያለሁ። o አውትፑት ነው፣ i ኢንፑት ነው። ኢንፑት አውትፑት ስትሪም ነው። ይሄ ሲ አውት የሚባለው ቫልዩ ኦር ሲንታክስ ወይም ወርድ በኦስትሪም ክላስ ውስጥ የሚገኝ ነው ማለት ነው። በኦስትሪም ከቨር ውስጥ ኦስትሪም የሚባል ፎልደር ወይም ከቨር አለ። እሱን ስትከፍቱት ሲ አውት እንደማግኘት ማለት ነው። it uses insertion operator እቺ ሁለት ሌዛን ምልክት insertion operator ትባላለች። ዲስፕሌይ ለማድረግ እንጠቀምበታለን። there are two ways to display messages እንግዲህ ሲ አውት ሜሴጅን ዲስፕሌይ የምናደርግበት ነው ብለናል። ሁለት አይነት መንገዶች አሉት። ምንና ምን ናቸው? ሲምፕል ፎርም ኦፍ ሲ አውት ሲምፕል የሆነ ሲ አውት በቃ ሲ አውት ሌዛን ዳብል ኮት አድርገ ሜሴጅ ቱ ዲስፕሌይ ዳብል ኮት ሴሚኮሎን አለቀ። ሲ አውት ቫሪያብል ኔም እዚህ ጋር ቫሪያብል እንዴት ነው የሚለውን ነገር ቫሪያብል ኔም ለምሳሌ ቀደም ኤ ያልናታለች ኤን እዚህ ጋር ማስገባት ማለት ነው። ኤ እንዴት ኢኒሻላይዝ ትደረጋለች፣ እንዴት አውትፑት ትደረጋለች ወደፊት እናያለን። ስለዚህ ይሄ ሲምፕል ፎርም ኦፍ ሲ አውት ይባላል። ለምሳሌ ዴቪል ልክፈተውና ላሳያችሁ። ዴቭ ጋር ፋይል ኒው ሶርስ ፋይል እላለሁ። እዚህ ጋር እንግዲህ መጀመሪያ እንደተናገር ነው የመጀመሪያው ላይን ኦፍ ኮድ የሚሆነው ፕሪፕሮሰሰር ነው ወይም ሃሽ ነው። ከዛ ኢንክሉድ እናደርጋለን ሌዛ እናደርግና ራሱ ግሬተር ዛን ይጨምርልናል። iostream እናደርጋለን። ከዛ ዩዚንግ ኔምስፔስ std ከዛ ሰሚኮሎን እናደርጋለን። ከዛ በኋላ ኢንት ሜይን አድርገን ብራኬት እንከፍትና እንዘጋለን። ከዛ ከርሊ ብራኬት ነው የምናደርገው። ከዛ ሲ አውት ሌዛን ከዚህ በኋላ ዳብል ኮት ከዚህ በኋላ ሄሎ በጣም ወርልድ ብዬ እዚህ ጋር ሰሚኮሎን አደርጋለሁ። ኤረሮቹን እያንዳንዳቸውን እናያለን። ፕሮግራምስ ጋር አንታይትልድ ዋን first cpp ኦኬ። እዚህ ጋር እንደምታዩት እዚህ ጋር ያመጣላችኋል እያንዳንዱን ዳታ ማለት ነው። የት ጋር እንደሚገኝ እያንዳንዱን ያመጣል። ከዛ እዚህ ጋር ኤረርስ 0 ይላል። እዚህ ጋር እንደምታዩት ዋርኒንግ 0 ኤረር ዋርኒንግ ሚል አውትፑት ፋይል ኔም እዚህ ጋር አለ። exe ፋይል ጄነሬት ያደርግልኛል ማለት ነው። አውትፑት ፋይል ሳይዝ ይሄን ያህል ሜጋባይት ነው። ኮምፕሌሽን ታይም ኮምፓይል ያደረገበት ታይም ይሄን ያህል ይሆናል። ሄሎ ወርልድ የሚል ሜሴጅ እንግዲህ አውጥቶልኛል ከዚህ ጋር እንደምታዩት ማለት ነው። እዚህ ጋር ዶቴች ላድርግ ከመጀመሪያው ጀምሮ ልስራላችሁና ይችላል ላጥፋት እስኪ። እዚህ ጋር እቺ ኮምፓይል ትበላለች። ኮምፓይል ያደርጋል። ኤረር ካለ ቼክ ያደርጋል። ከዛ ውጭ እቺ ራን ብቻ ናት። አሁን ይሄን ራን ብትሉት የቀድሙን ነው ራን የሚያደርገው፣ አዲስ ነገር አይጨምርም። እዚህ ጋር ለምሳሌ ኤስኤስኤስኤስ ብዬ ብጨምር ቢልድ ኤንድ ራን አልኩት፣ ኮምፓይል ኤንድ ራን አልኩት። እንዲናደርግና ራን ብለው አሁን ኤረር ያመጣል ማለት ነው። ይቺ ራን ምንድነው የምትሰራው? ላስት ሰክሰስፉል ለመጨረሻ ጊዜ ሰክሰስፉል ሆኖ ራን ያደረገውን ውጤት ነው ይዛ የምትመጣለን ማለት ነው። ያን ውጤት ነው ይዛለን የምትመጣው ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ተጨማሪ ነገሮችን ልጻፍና እዚህ ጋር ራን ልበለው። ራን ሳደርገው ይሄው ሄሎ ወርልድ የቀድሙን ያመጣው። ኮምፓይል ካልኩት ደግሞ ምንድነው ኤረሩን ነው ቼክ የሚያደርግ። ኤረር አለ የለም የሚለውን ብቻ ነው ቼክ የሚያደርግ። ይሄው የለም ብሎ ዳታ
ሪተርን ያደርግልኛል። ግን ራን አላደረገውም። ራን ካልኩት አሁን ይስተካከላል። ራን ብቻ ከሆነ ይሄው እዚህ ጋር እነዚህን ነገሮች ጨምሯል። ይሄን ላጥፋና እንደገና ራን ልበለው። ይሄው የቅድሙን ያመጣው ማለት ነው። እዚህ ጋር ምንድነው ሪቢልድ ኦል ነው። ብዙ ፋይሎች ሲከፈቱ ቢልድ ለማድረግ ነው። ይሄ ኮምፓይል ኤንድ ራን። ለምሳሌ ኤረር እንፍጠር እስኪ እዚህ ጋር ዶት ኤች ይሄ አይቻልም ብያቸዋለሁ ቅድም። እዚህ ጋር ኮምፓይል እናድርግ። ይሄው አይዝስትሪም ዶት ኤች ኖ ሰች ፋይል ኦር ዳይሬክተሪ ኮምፕሌሽን ተርሚኔትድ ይላል። እንዲች አድርጌ ኮምፓይል ብቻ ባደርገውስ ምንም ነገር ኤረር ምናምን የለም ይለኛል ማለት ነው። ስለዚህ ራን ሳደርገው ሄሎ ወርልድ የሚለውን ምክንያቱም አሁን ኮምፓይል ስለተደረገ ማለት ነው። ላስት ኮምፕሊትዱ ያሁኑ ስለሆነ ኤስኤስቪ ራን ብለው የቀደሙን ነው የሚያመጣው። ኮምፓይል ካደረኩት ይስተካከላል አሁን። ስለዚህ ዳታውን መዝግቧል። ይህን እነዚህን አሁን የጨመርኳቸውን ዳታ መዝግቧል። ራን ስለው ያመጣል ማለት ነው። ግን ለእናንተ የተሻለ የሚሆነው ምንድነው? ይቺ ቢልድ ኤንድ ራን ኮምፓይል ኤንድ ራን ወይም F11 አለች። ኮምፓይል ኤንድ ራን እሷን ስትነኳት ኮምፓይል ያደርግና ራን ያደርግላቸዋል። አሁን እዚህ ጋር ጥፍቼ እነዚህን ኔሶች ላጥፋና ኮምፓይል ኤንድ ራን ብለው ቼክ ያደርግና አዲሱን ያስተካከላችሁትን ዲስፕሌይ ያደርጋል ማለት ነው። ለምሳሌ እዚህ ጋር የሆነ ነገር ብጨምር ኮምፓይል ኤንድ ራን ስለው ኤረር ነው የሚያመጣ። ስለዚህ በዚህ መንገድ ነው ማለት ነው። ይቺ ፕሪፕሮሰሰር ነች። ኢንክሉድ ማለት እንዲያስገባልን ወይም ኢንክሉድ እንዲያደርግልን ነው። ሌዛን ሂደር ፋይሉ መጥሪያ ነች። አዮስትሪም ሂደር ፋይሉ ነው። ግሬተር ዛን መዝጊያ ነች። ዩዚንግ ኔምስፔስ ኤስቲዲ ስታንዳርድ የሆነውን ኔምስፔስ ተጠቀም ማለት ነው። ስታንዳርድ የሆነውን ሂደር ፋይል ኢንቲጀር የኢንቲጀር ዳታ የሆነ ሜን ሪተርን የሚያደርገው ኢንቲጀር ነው ማለት ነው። ቁጥሮችን ሪተርን ማድረግ ይችላል ይሄ ፋንክሽን። ከዛ ብራኬት እንከፍትና እንዘጋለን። እዚህ ጋር አርጊውመንቶች ይገባሉ። አርጊውመንት ምንድነው ወደፊት እናየዋለን። ከርሊ ብራስ ከዛ ሲያውት ሄሎ ወርልድ ከርሊ ብራስ እንዘጋለን ማለት ነው። ስለዚህ ከርሊ ብራስ ከዘጋም በኋላ ኤክስኪዩት ይደረጋል። እዚሽ ጋር ሴሚኮለን አለች፣ እዚህ ጋር ሴሚኮለን አለች። እነዚህ ስቴትመንት ስለሆኑ ነው። እዚህ ጋር ፕሪፕሮሰሰር ስላለ አያስፈልግም። ይሄ የፋንክሽን መጥሪያ ስለሆነ አያስፈልግም። እነዚህ ሲምቦሎች ናቸው፣ ለዛ ነው የማያስፈልገው። ከዚህ ጋር ግን ሴሚኮሎኖች የግድ ያስፈልጋሉ ማለት ነው። ወደ ስላይዳችን እንመለስ። ስለዚህ ቫሪያብል ኔም ወደፊት የምናየው ነው የሚሆነው። ሌላው ሁለተኛው ዲስፕሌይ የምናደርግበት መንገድ ካስኬዲንግ ፎርም ኦፍ ሲአውት ሜሴጅ ቱ ዲስፕሌይ እያለ በዛው መቀጠል ይችላል ማለት ነው። በዛው መቀጠል ይችላል። ለምሳሌ ሄሎ ወርልድ አለ። ሄሎ ደግሞ ሲአውት ሄሎ ወርልድ እችን ኮፒ ላድርጋትና ኮፒ ሰሚኮሎን ኮምፓይል ኤንድ ራን እናድርገው። ስንት ሄሎ ወርልድ አምጥቷል? 1 2 3 4 5 ሄሎ ወርልድ አምጥቷል። 1 2 3 4 5 አምስቱ እነዚህ ናቸው። ለምን አዲስ መስመር አላደረገውም? ቀደም እንዳልኳችሁ ምንም አይነት ብሬክ ላይን አልተጠቀምም። ዋይት ስፔስን ኢንክሉድ አያደርግም፣ ኢግኖር ነው የሚያደርገው። ዋይት ስፔስ ኢግኖር ይደረጋል። እዚህ ጋር ስፔስ እንደፈለኩ ባደርግ ሪዛልቱ ተመሳሳይ ነው የሚሆነው ማለት ነው። ስለዚህ ዋይት ስፔስን ኢግኖር ያደርጋል። ይህንን እንደገና ኢንተር ብለውም ተመሳሳይ ነው፣ ኢግኖር ያደርጋል። ግን እዚህ ጋር መጠንቀቅ ያለባችሁ ነገር ምንድነው? ከዳብል ኮት ቀጥሎ ከሆነ ኢንክሉድ ያደርገዋል ማለት ነው። ይሄው ኢንክሉድ ያደርገዋል። ከዳብል ኮት ቀጥሎ ከሆነ እንደ ካራክተር ነው የሚታየው። ይሄ ለምሳሌ 1 2 3 4 5 6 7 8 9 10 11 12 13 14 15 ካራክተር 15 ካራክተር ስፔስ ይሰጣል ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 እንደገና መቁጠር እንችላለን። 1
2 3 4 5 6 7 8 9 10 11 12 13 14 15 ስለዚህ 15 ካራክተር ስፔስ ሰጠሁት 15 ካራክተሩን አስገብቶልኛል። ይሄ እቺ ዳብል ኮት ባትኖር ምን ይፈጠራል? ይሄንን እንደ ቫሪያብል ኔም ቼክ ያደርገዋል። ቀደም ኤ ቢ ሲ ዲ እንዳልኳችሁ እነሱ ደግሞ ኢኒሻላይዝ መደረግ ያለባቸው ስለዚህ ኤረር ያመጣል ማለት ነው። ሄሎ was not declared in this scope ሄሎን ደግሞ በስፔስ በዚች ብናደርጋት ወርልድን ደግሞ ኤረር ማለቱ አይቀርም ማለት ነው። ወርልድን ኤረር ይለናል። ሶሪ በጣም እነዚህ ብናደርግ ወርልድ not declared in this scope ይለናል። ዲክሌርድ አልተደረገም ወይም አላውቀውም እያለ ነው። አላስተዋወቀኝም። ስለዚህ በምን መንገድ አውትፑት ማድረግ እንዳለብኝ አላውቅም እያለን ነው ኮምፓይለሩ። ስለዚህ ማስታወቅ ይኖርብናል። ኢኒሻላይዝ ስናደርግ ዳታ ታይፕ የሚባል ኮንሴፕት ስላለ ነው የዘገየሁት። ዳታ ታይፕ ጋር ስንገባ ኢኒሻላይዝ ያደረግነው እንዴት እንጠቀማለን፣ ውስጡ ያለውን ዳታ እንዴት እንቀይራለን የሚለውን እናያለን። ስለዚህ በዚህ መንገድ አውትፑት መስራት እንችላለን። እዚህ ጋር የሰራነው ነው ሃሽ ኢንክሉድ ስትሪም ዩዚንግ ኔም ስፔስ ኤስቲዲ ኢንትሚን ከርሊ ብለስ እንከፍታለን። ሲአውት ሄሎ ወርልድ እዚሽ ጋር ይቺ ነች የምትወጣው። ይቺ እንዳለ ትወጣለች ከኮቷ ውጪ ሲአውን ከዳብል ኮቱ ውጪ ማለት ነው። ሲአውት አም ለርኒንግ ሲ ፕለስ ፕለስ ከዛው ቀጥሎ ይህን ይላል ማለት ነው። ከዛ ይሄ ያልቃል። ስለዚህ በዚህ መንገድ እንሰራለን ማለት ነው። ካስኬዲንግ ሲሆን ደግሞ ሄሎ ወርልድ አም ለርኒንግ ሲ ፕለስ ፕለስ ይሆናል ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ሲ ፕለስ ፕለስ ኮሜንት ምንድነው፣ ኮሜንቶች ለምን ይጠቅማሉ የሚለውን ነገር በደንብ እናያለን። ለቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳታቆሙ። ይህ ቻናል እንግዲህ በማደግ ላይ ያለ ቻናል በመሆኑ ፕሊዝ አበረታቱኝ። እናንተም ኮሜንት ካላችሁ ሲ ፕለስ ፕለስ ኮሜንት ብቻ ሳይሆን እናንተም ኮሜንት ካላችሁ አስቀምጡልኝ፣ ይደርሰኛል። እንዳግዛችሁ የምትፈልጉት ነገር ካለ በኮሜንት ላይ ጻፉልኝ። እኔም ያው የእናንተን እገዛ ስለምፈልግ ማለት ነው እናንተም እንድታግዙኝ እፈልጋለሁ። እኔም ማግዛችሁ ካለ ኮሜንት ጋር አስቀምጡልኝ። ባይ ባይ።